ቻለው ገላሽ በምን ይዘሽ ልሽ አይኔ ከተብሽ አይኔ ከተብሽ እርካቡ ምረጠሽ ይጓንጀ ተለሽ ኮርቻ እማበት አሰጋገርሽ ጀርባና ከፊት አንክሮ ላየሽ እውነትም ምንትዋ ምንትዋ ቤነሽ ምንትዋ በቅሏ ላይ ያስቀመጧትና ወደምትፈልገው ቦታ አባትየው እየሸኟት ይህንን ቅድም በመጀመሪያ ላይ ያሉትን እየሸኟት በቅሎ ላይ አስቀምጠዋት ምንትዋብ ስትሄድ ነው። አሁን ምንትዋብ እናያታለን። አለባበሷን፣ ሁሉን ነገሯን በቅሎ ላይ አስቀምጠናት ከሙዚቃ ጋር እናያታለን ማለት ነው። ወደ ምትወደው ፍቅረኛዋ ስትሄድ በቅሎ ዋንጫናት ትውጣ እንደ ልማዷ ትውጣ እንደ ልማዷ ትውጣ እንደ ልማዷ ሌላ ምን ይላል ሰው ያው ያን ልጅ ወዳ ያው ያን ልጅ ወዳ ያው ያን ልጅ ወዳ በምትዋብ ነገር ገባው ትልቅ ዳ ገባው ትልቅ ዳ ገባው ትልቅ ዳ በፍቅር ተሳስረን ቀረን ዳበና ቀረን ዳበና በማሰጋገሩ ከቻለው ገላሽ ልቤን ይዘሽልሽ አይኔ ከተልሽ እርካቡ ረጠሽ ልጓጥብጠሽ ኮርቻ ከማተን አሰጋገርሽ አልባሽን ታምሽ አምባሽን አገሽ ሲናት ሲውረገረት እኝ ሲገላሽ ከጀባና ከፊት አንክሮ ላየሽ እውነት ምትዋ ምንትዋ ቤነሽ ያን ነበረ እውነት ምትዋ ምንትዋ ቤነሽ ይደርስ እውነት ምትዋ ምንትዋ ቤነሽ ያዘች Thank you.